የብርሃን ፈለጎች። እየሸሸው እኔም አይቶታለሁ ተደብቆ የባሻ ነው አላ ሲመለከቱ አልኩኝ። ከመፍሸቅ ይልቅ ከት ብሎ ሳቁ። የበለጠ በቅንኩ። የሚመስል ነገር እንዳልተናገርኩ ገባኝ። እጅግም ሳላስብበት የተናገርኩት ግን የጋሙዳን እናት እንደ ኮሪንቲ ያዛቸው። ሰው ሁሉ አጎዛ ገበያ ሲሄድ እማማይ ጋርዱም ሲሄዱ እርሶ በአሻ ቤት ተደብቆ ሲገቡ አይቻታለሁ እ አሉ ደንግጠው። አዎ ሚካኤልን አንት ማሽንክ። ይቺ ስድብ ተደገመች። ዞር ዞር እያሉ አካባቢያቸውን አዩ። ያፈሱትን አመድና ቅጠል እየበተኑ እንደው አንተ መቼም አታድግ መቼም እርጉም አሉ። የጋሙዳን እናት እንዴት ተገላገልኳቸው። የባሰብኝ ግን የገዛ ጓደኞቼ ተደብቀው ይጋርዱ ይጋርዱ የሚሉኝ ማብሸቂያቸው ነው። ማንን ከማን እንደምለይ ግራ ገባኝ። ሎቶው የጓደኞችን ሁሉ ድምፅ ለይ ነበር። አሁን ግን የሚያበሽቁኝ ድምፃቸውን እየለዋወጡ ነው። እንደ ፍየል እያንቀጠቀጡ፣ እንደ በግ እያወፈሩ፣ እንደ ዶሮ እያኮለኮሉ። ወሬው እማማይ ጋርዱ ጆሮ ደረሰ። አልተቆጡም። እንደውም መንገድ ላይ ሲያገኙኝ ባሻ አጠገባቸው ከሌሉ ባሌ ልታይኝ መጣ ና ይሉኛል እየሳቁ። በማልከለክለው ደረጃ የግንፍሎች መሳቂያ ሆንኩኝ። ሁኔታዬን የሚረዳ ንግግሬን የሚቀበል ጠፋ። እኔ እኮ ያልኩት ማናሉን ነው። ቀጣፊ ማናሉ መች የሚታይ ሰውነት አላትና ነው የምታያት። ስመናጨር ደግሞ እህ መጎርመስህንማ እኮ በይጋርዱ አወቅን ይሉኛል። ለመናገር የማይደፍሩኝ ጓደኞቼ እንኳን ተጨባጭ ማስረጃ በሌለው መንፈስ ውስጣቸው ሲሸረድደኝ ይታወቀኛል። ከፊታቸው ዞር ስል ስለዚህ ጉዳይ እንደሚያወሩ ይሰማኛል። ብቻዬን ስሆን እንኳን ሰላም አጣለሁ። ለመመከት ግራ የሆነ ጥቃት ደረሰብኝ። ከጎኔ ሊቆም የሚችል አንድ ሰው በሌለበት ነጠላዬን እንዳለም ከገዘፈው ግንፍሌ ጋር መጋተሬ ተስፋ አስቆረጠኝ። ቤቴ ተከትቼ ባፈገፈኩበት ሰዓት እንኳን ግንፍሌዎች አይተውኝም። የግንፍሌ ሰማይ ከምድር ጋር ለመንሸዋከክ ዝቅ ይላል። የጉርጓዱ ውሃ ከምንጩ ጋር ለመዶለት እንደ ሽባ ውስጥ ውስጡን ይሳባል። የግንፍሌ ወንዝ እንደ ኩታ ከወገቡ ታጥፎ ለቀበና ወንዝ ያንፏቅቃል። የቀበና ወንዝ ከት ብሎ ሲስቅ ንጹሕ ወደ በረንዳቸው ብቅ ትላለች። የቀበና ዛፍ ደግሞ እንደ ቀጭኔ በግዳ ጎንብሶ ከወንዙ የሰማውን ለንጹሕ በቅጠሎቹ ያንሹካሹካል። ትልቅ ሰው ጠላው፣ እኩዮቼን ጠላው፣ ጉርጓዱ ውሃውን ጠላው፣ ምንጩን ጠላው፣ ሰማዩን ጠላው፣ ምድርን ጠላው፣ በመጨረሻም ራሴን ጠላው። ስቅስቅ ብዬ ሳለቅስ አባቴ መጣ። ምን እንደሆንኩ ከመጠየቁ በፊት አንገቱ ላይ ተጠምጥሜ ያለቀስኩ። እናቴ ጭኗ ላይ አስቀምጣኝ ነጠላዋን ብትጋርደኝ እንኳን አለኝታነት አይሰማኝም። አባቴ የሆዴን ያወቀ ያህል ከአንገቱ ሳይነጥለኝ አቅፎኝ ብቻ ራሴን ያሸሸኝ። ቀስ አድርጎም ካሊም የተነጠፈባት ሳጥን ላይ አስቀምጦኝ ወጣ። ይህ ዓለም የአባቴ ግሳጼ ያስፈልገዋል። ለዚያ እንደሄደ ለማወቅ አይኖቼን እያባበስኩ ወደ ደጅ ወጣው። አባቴ እየተቻኩለ ሜዳውን አቋርጦ ወደ እኔ ጋርዱ ቤት አመራ። አፍታም ሳይቆይ ባሻ ወጡ። አባቴ ጣቱን እያወዛወዛ አናገራቸው። እንደ ቆሙ ትቷቸው እጅብ ወዳለው ሰፈር አመራ። እረፍት ተሰማኝ። ሳጥኑ ላይ ሄጄ አረፍ አልኩኝ። በእኔና በንጹሕ መካከል እንደ ጭስ እየተንጎማለለ እይታን አላጠረ ያለውን ወሬ አባቴ እያራገበ ሲያጠፋው ተሰማኝ። የአባቴ ድርጊት የአደራ አባት ግዴታው ብቻ ሆኖ አልተሰማኝም። የእናቴን ያህል ባይሆን እንኳን ተቆርቋሪነቱ እየነዳ ደመኞቹ በር ላይ ገትሮታል። አለኝታነት አደረብኝ። አባቴ ቁና ቁና እየተነፈሰ መጥቶ አጠገቤ ተቀመጠ። መቆናጠሩ ሳይሆን ንዴቱ ላይ ላይ እንደሚያስተነፍሰው ገብቶኛል። ፕሪስሊውን እንደደፋ ጥቂት ቆይቶ ከድብድብ ስልት በኋላ ለመጀመሪያ ጊዜ እንደ ትልቅ ሰው አናገረኝ። ወሬ ተሸሽቶ የትም አይደረስ። አየሩ ሁሉ ወሬ አይደለም እንዴ? አየር ተሸሽቶ ወዴት? ስለዚህ አየር እንዳይኖር ከመሞከር በውስጡ መኖርም መርሳት ነው የሚበጀው።
ወሬ ታግሎ የሚጥልህ መኖሩን በሙሉ ትኩረት ስታረጋግጥለት ብቻ ነው። ልብ በል፣ ወደፊት እድሜ ልክህን የምትኖረው ዛሬ ሀብለህ በጀመርካት የወሬ አየር ውስጥ ነው። አባቴ ሌላ ሳይሆን ከተናጠል ድብድብ ወደ ጋራ ድብድብ ያደገ ስልቱን እንዳስጠናኝ የገባኝ ቆይቶ ነው። ያኔ አየር አየር ሲል የመጣልኝ የአካባቢ ሳይንስ ትምህርታችን ነበር። ለሰው ልጅ መኖር የሚያስፈልጉት ሶስት መሰረታዊ ነገሮች ሀ ምግብ፣ ለ መጠጥና ሐመር ውሃ ወሬ ቅልቅል አየር ናቸው። አባቴ በነገሬ ጣልቃ ቢገባም የግንፍሌን ሰማይና ምድር አልተማመንኩባቸውም። ስለዚህ ሳልወጣ ቤት ውስጥ ዋልኩኝ። ቤት ውስጥ እየቀረበችና እየራቀች ስታጫውተኝ ዋለችው የጣሪያ ቀዳዳ የፈጠራት የጨረር ሳንቲም የምስራቅ አቅጣጫ ግድግዳችን ላይ ተሟላ እንደወጣች ጋሙዳ አቦሪ አፉን ከፈተ። መክቢብ ሲል ተጣራ። የሌለ የመሰለኝ አባቴ ምንድን ነው ሲል ሰማው። ንጹህ ትፈልገዋለች አለ። ደንግጬ ቆንኩ። እግሬ መሬቱን ወቅቶ መያዝ አቃተው። አንዳንድ ሰዎች ጉልበቴን ብርክ መጥተው የሚሉት ይሄ ሳይሆን አይቀርም። እግሬ አልወጋለኝ አይሉ የማናት ንጹህ አለ አባቴ። እዛ ቀበና እዛ ጋሙዳ ተንተባተበ። እንደ ጋሙዳ አፍ የኔ መንፈስ ተሳሰረብኝ። ይህች ልጅ ተፈጥሮ ወይም ምን አደረገችብኝ ስላሰብኩኝ። አባቴ የንጹህን ማንነት መጠየቅ ተገቢ እንዳልሆነ ተሰምቶት የጋሙዳን መንተባተብ አቋርጦ ወደ ቤት ገባ። ሰምተሃል አለኝ። በጭንቅላቴ አዎ አልኩትና ተቀመጥኩ። አባቴ በትዝብት እንደሚመለከተኝ ገብቶኛል። እና ታዲያ አለኝ በሩን እየለቀቀልኝ። አባቴ ባጠበበው በር ወጥቼ ጋሙዳን አየሁት። የቦካ ፊቱ መጠጥ ብሎለታል። ድምፁን ዝቅ አድርጎ ዋንዛ ለቅመን ስንመጣ ንጹህ በረንዳ ላይ አየናት፣ ጋንጩሬ ጠራት፣ ከዛ አልመጣም ብሏል በላት አልኩ። ያ የቀብና ባህር ዛፍ ያንሾካሾከላት የማማይ ጋርዱ ወሬ እሷ ፊት የምቆምበት ወኔ ያጣው። ለዘላለም ከንጹህ ጋር መቆራረጥ የመሆኑ ሆዴን በላው። እንደ ቅድሙ አባቴ አንገት ውስጥ ገብቼ ማልቀስ አሰኘኝ። የወሬ አንቀልባ ከሆነው አየር ጋርም ደም ተቀባው። ለምን ጊዜውም ይቅር የማልለው በደል አደረሰብኝ። ወደ ቤት ስገባ አባቴ ፕሪስሊውን በመስታወት እያየ በጣቱ ይነቅሳል። ልቤን የከበደ ነገር ተጫናት። አርጅቼ ተመለስኩ። ልጅነቴ ምን አደረገችብኝ? ድቅቅ ብዬ ድንክ አልጋዬ ላይ ወጣው። የአባቴ ጊታር በእኔና በትልቁ አልጋ መካከል ተደግፎ ቆሟል። መዘዘኛውን የኢጋሩን ኋላ ሊያስታውስ ይቃጠዋል። ፊቴን ወደ ግድግዳው መልሼ ተኛው። የዚህን ተከታይ ክፍል በአዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች